የቱርኮች ቅዠት የቢዛንታይኖች ጠባቂው የመከቸው ተክፉር ማቴዎስ የቱርኮቹ ታላቁ መሪ ቻንዳርሉ ኢብራሂም በይ ያድርስ በይዳር እንኳን ደህና መጣችሁ። ነርደ በዮች ኦካቲ ነርደ ያገዳ የት ነው ያለው? ጉስሰላር ሲዝንች ኢብራሂም በይ የት እንትን ኮላንተን የተዘጋጁ ኢብራሂም በይ መጀመሪያ በእርሱ ሀሴት እናርክ ንፍናና ቸብርዴ ለርሽ ማሽና ይካሽ እቅዳቹና ከሽፈዋሉ። ኢብራሂም በይ ኢብራሂም በይ አህመድም የኔን አህመድ የገደለው ይሄ ነው ኡልጃይ? አዎ ملك ያቱን በኔም ወሰን ቢሆን ኑሮ መንገድ ላይ ገደለው ነበር። ማንየው ነገር ግን አቋረጡኝ እነርሱ አስቆሙኝ። ካልድ አንሶት አንተ ነህ ገደልከው? አሁን እኔ ነኝ ገደልኩት። እኔ ነኝ ገደልኩት። ለምን ገደልከው? ኦቤንም ተከለ። ለምን ገደልከው? ብቸኛ ልጅ ነበርኩ። ሶሉ ካልማ ሰበብ የስትንፋሴ ምክንያት እርሱ ነበር። ለመተንፈሴ ምክንያት እርሱ ነበር። በእኔ ደውልድርድ እርሱን በመግደል እኔንም ገደልኸኛል። ናሲያ እንዴት አርገን ያደረከው? አን ካፌስ ቸልዶ ወደ እስር ክፍሉ ሲገባ የኔ ወርንጄ ከንግነ ጋልተ ወደ ቀልቡ ተመለሰ። እኔ ለካዬ ከዛም ሁለት ጊዜ በቡጢ መጣሁት መጀመሪያ። ከዛም ይህ የሮሞች ግዛት ነው አልኩት። በቱርክ እድርማ ፍርሰተ ቡንቻ ቱርካውያንን የምገድልበትን እድል ተጠቀምኩበት። ሲስ እናንተ እነዚህን ግዛቶች ወረራችሁ ተዋኖች ናችሁ። እዛ ነው አህመድን የገደልከው? ለምን ይመስልሻል ታዲያ? እሱ አላረካችሁም እንዴ? ሁላችሁንም ገላችኋለን። ነርቲ አብለጭላጅ ጎሳችሁ ቤተመንግስቶቻችሁን ሁሉ እናርማለን። ተመልከቱት ይህን ውሻ፣ ተመልከቱት ይህን ውሻ በእኛ ገበያ ስፍራ ላይ ያተረፈውን ዝጋ አንተ ውሻ ተረገምክ። መመድ ካሁን በኋላ ማንም ሰው የማታውቀው ወደ ገበያ ስፍራችን እንዲገባ እንዳትፈቅድ። ከዛ በኋላስ ምን አደረግ? አነሳውት ባዝነ ስክታ ከርዘም ወደ ጉሮሮ ሄድኩ። ኩሳቶ ታክተርና ነፈስ አልማንን ያሳ በቅዱሷ ግዛት ውስጥ መተንፈስ ለርሱ የተከለከለ መሆኑንም ለከርኩት። ታገለ መኖር ፈልጎ ነበር። አነኩት ከርዘም በኋላ ደረቱ ላይ ብጭ ወቀውት።
Sen kime hizmet edersin? Mani no mutagelik gelu ante. Gayrı ne önemi var? Kengeri benim lüyün ne tepti? Endino mi hot? Türkiye hainlik etmenin sonu cehennem. Türkoçin yemiçakunu savaç cehennemini yaginyallu. Ahmet. Artık. Kankidi. Rahat uyu toprağım. Be selaman kanafa. Yavrum. Yeni ilici. الله يتمسكني الله يتمسكني هون الناتي بورسا او هريستو هريستو هذا نيكولا نا نيكولا تساليوس ምርጥ ምግብ የሚያበስሉት እነርሱ ናቸው። አዲያ ናበል